ሰላም ጤና ይስጥልኝ ውድ የጎጆ ሚዲያ ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? የአርቲስት ንብረት ገላው የልጆቹ እናት ቅሬታ አላት። በአርቲስቱና በሽማግሌዎች ላይ ነው ቅሬታዋ ማለት ነው። አርቲስት ንብረት ገላው እከ በቅርቡ በርካታ የሃይማኖት አባቶችና አንጋፋ አርቲስቶችን ይዞ አሜሪካ ሀገር የምትኖረውን ኢትዮጵያዊ ቢጋ ሽምግልና ልኮ ባለፈው ማክሰኞ በቤተ ክርስቲያን ስርዓት ጋብቻ መፈጸሙ ይታወቃል። ሳራ ኤልያስ የተባለች ተከታያችን ትላንት ባደረሰችን መረጃ አርቲስት ንብረት ገላው ከኔ ያገኛቸው 3 ሴት ልጆች አሉት። 2 መንታ ናቸው። የልጆቹ አባት አርቲስት ንብረት ታላቋን በፊት ያገኛት ነበር። መንታዎቹ ከተወለዱ በኋላ እሷንም መንትዮቹንም አይቷቸው አያውቅም። በእኔና በእሱ መካከል እንደ ማንኛውም ሰው መግባባት የለም። ለምን አገባ አይደለም፣ በየሚዲያው እንደሚወራውም ተራ ሴትም አይደለሁም። እሱ ባወራ ቁጥር እኔ ስለ ልጆቼ ብዬ ነው እስከ ዛሬ ወደ ሚዲያ ያልወጣሁት። እሱ ግን አርፎ ሊቀመጥ አልቻለም። ትንኮሳ አላቆምም ብሎኛል። እሱ ሊያገባ መሆኑን እንደ ማንኛውም ሰው እኔም ከእናንተ ፔጅ ላይ ነበር ያነበብኩት ትላለች ሳራ። ላገባ ነው ብሎ ሊነግረኝ ሁከት ሳይፈጠር እንደ ጨዋ ቢያገባ እኔንም ልጆቼንም ባይጎዳን ምን ነበር? ሽማግሌ ሆነው የሄዱት ሽምግልና ስለቆሙለት ሰው ማንነት ማወቅ ግድ ይላቸው ያስቀመጥከው ሰው አለ ወይ ብለው መጠየቅ ነበረባቸው። ዝም ብለው ተሰብስበው መሄድ አልነበረባቸውም ስትል ቅሬታዋን ገልጻለች። ሳራ ማለት ነው የድሮ የልጆቹ እናት። ለሱ የቅርብ ሰዎች የሚባሉትን እንዲያነጋግሩት ጠይቄ ነበር ትላለች ሳራ። ቆይ ወደ ሚዲያ አታውጭው እያሉ እስከዛሬ ሲፎግሩኝ ቆይተዋል። በጣም ያሳዝናል ብላለች። አርቲስቱን ለማነጋገር ያደረግነው ሙከራ እስካሁን አልተሳካልንም ማለት ነው። እከ ንብረት ገላው እንግዲህ ስልኩ ደርሶናለኝ፣ ወደ ስልኩም ደውለን ነበር ግን ሊነሳ አልቻለም። ስልኩ እንደሰራ እሱ የሚለውንም መረጃ ወደ እናንተ የምናደርስ ይሆናል። እንግዲህ አድማጭ ተመልካቾቻችን፣ ስለ እከ ልጆች የሚወራው ወሬ ይሄን ይመስላል ማለት ነው። እሷም ወደ ሚዲያ መጣ ያወራችውን ነገር ወደ እናንተ ይዘን ቀርበናል ማለት ነው። በሚቀጥለው በአዲስ መረጃ እስክንገናኝ ድረስ ሰላማችሁ ብዝት ይበልልኝ። ለቻናሉ አዲስ የሆናችሁ ሰዎች ደግሞ ካላችሁ ቻናሉን ዛሬ ያገኛችሁ ሰብስክራይብ አድርጋችሁ የደወል ምልክቱን ብትጫኑ ፈጣን ታማኝ መረጃዎችን በቶሎ በትኩሱ የምታገኙ ይሆናል ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። ከእንግዲህ ልጆቹን እንደሚያስታውስ ተስፋ አለኝ ማለት ነው። በሚቀጥለው በአዲስ መረጃ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ። ቻው ቻው።